ሰላም ጓደኞቼ፣ ዛሬ ይዤላችሁ የመጣሁት እንዴት ገንዘብ የሚሰራ የዩቲዩብ አካውንት እንደምንከፍትና እንዴት ሰብስክራይበር ነምበራችን እንደምንጠብቅ አሳያችኋለሁ። ተከተሉኝ። በመጀመሪያ ሴቲንግ ውስጥ እንገባለን። ቀጥሎ አካውንትስ የምትለው ውስጥ እንገባለን። ከዛ እዚች ጋር አድ አካውንት የምትላለች እሷን አንዴ እነካታለን። ያ ጂሜል አካውንት ስለሆነ ምን ከፍተው እዚች ጋር ጎግል የምትለውን አንዴ እንኳን ኦኬ፣ በዚህ መልኩ አምጥቶልናል። እዚች ጋር ክሬት አካውንት የምትላለች እሷን አንዴ እነካታለን። ከዛ ፎር ማይሰልፍ የምትለውን እዚች ጋር ያ ፈርስት ኔም እና ላስት ኔም ነው የጠየቀን፣ እናስገባለታል። አስገብተን ከጨረስን በኋላ ኔክስት የምትለውን ኦኬ፣ እዚህኛው ፔጅ ላይ ደግሞ የተወለድንበት ቀን፣ ወር፣ ዓመተ ምህረትና ጀንደራችንን እንድናስገባ ይጠይቃል። እዚህ ጋር እናስገባለታለን። ከዛ ከጨረስን በኋላ ኔክስት የምትለው ኦኬ፣ እዚህኛው ፔጅ ላይ በሶስት አማራጭ አቅርቦልኛል። እኔ ያስገባው ከበደ ለማ የሚል ነው። እሱ የመጀመሪያው ለማ ከበደ 302@gmail.com የሚል አምጥቶልኛል። ሁለተኛው ላይ ደግሞ ኬለማ 820@gmail.com የሚል አለ። ሶስተኛ ላይ ደግሞ ክሬት ዩር ኦን ጂሜል አድሬስ እኛ የፈለግነውን ሶስተኛ ላይ የፈለግነው አሁን ከበደ ለማ አይደል ያልኩት፣ ከበደ ለማ 33@gmail.com ጂሜል አድሬስ የምትለዋን እነካታለን። እኔ ግን የመጀመሪያው ስለተመቸኝ የመጀመሪያውን እነካለሁ። ከዛ ኔክስት ይላል። ከዛ እዚህ ጋር ፓስወርድ እንድናስገባ ነው የሚጠይቀን። ፓስወርድ እናስገባለን። ከዛ አስገብተን ከጨረስን በኋላ ኔክስት እንለዋለን። ኦኬ፣ አካውንታችን በዚህ መልኩ ተከፍቷል ማለት ነው። እዚህ ጋር ኔክስት የምትለውን እነካታለን። ከዛ እዚህ ጋር አግሪመንት አለ፣ አይ አግሪ እለዋለሁ። በመጨረሻም አካውንታችን ተከፈተ ማለት ነው። እዚህ ጋር አክሴፕት ነው። ኦኬ፣ ጂሜል አካውንታችን ከፍተን እንደጨረስን ወዲያው የዩቲዩብ ቻናላችንን ክሬት ያደርገዋል። እሱን ለማለት የዩቲዩብ አፕ የምትለው ገብተን እናየዋለን ማለት ነው። ኦኬ፣ በዚህ መልኩ አምጥቶልናል። እዚህ ጋር ኬ የምትለው እንደምታዩት። ከዛ አንዴ እሷን እነካታለን። እዚች ጋር ዩር ቻናል የምትላለች እዛ ውስጥ እንገባለን። ኦኬ፣ እዚህ ጋር ከበደ ለማ ይላል። እናንተ የተመቻችሁን ስም ትሰጡትና እዚች ጋር ክሬት ቻናል የምትለዋን ትነካላችሁ። ቻናል ክሬትድ ይላል። ቻናላችን በዚህ መልኩ ተከፍቷል ማለት ነው። ስም መቀየር ከፈለጋችሁ እዚች ጋር የሴቲንግ ምልክቷን ትነካላችሁ። ከዛ እዚች ጋር አንድ ተነክቷታላችሁ ማለት ነው። ኦኬ፣ በዚህ መልኩ መቀየር ትችላላችሁ። እኔ ግን መቀየር ስለማልፈልግ ካንስል እለዋለሁ። እሺ፣ አሁን ደግሞ ማሳያችሁ እንዴት የቻናላችንን አርት እንደምንቀይርና እንደ ፕሮፋይል ፒክቸሩን አድ እንደምናደርግ አሳያችኋለሁ። እና በመጀመሪያ ክሮም ውስጥ እንገባለን። እዚች ጋር ሰርች ባሯ ላይ youtube.com ትሉታላችሁ። ብላችሁ ወደ ዩቲዩብ ከታችሁ ማለት ነው። ከዛ እዚች ጋር ሶስት ሰረዝ አለች። እሷን አንዴ ትነኳታላችሁ። እዚህ ጋር ደግሞ ዴስክቶፕ ሳይት የምትለውን ቼክ እናረጋታለን። ከዛ ዴስክቶፕ ሞድ ይሆንልናል ማለት ነው። እዚህ ጋር የምታዩት ኬ የምትላለች እሷን እነካታለን። ከዛ ዩር ቻናል የሚለውን
አንዴ ትነኳታላችሁ። ኦኬ እዚህ ጋር እንደምታዩት ከስተማይዝ ቻናል የምትለዋለች አንዴ እነካታለን። ከዛ የቻናላችን ቻናል አርት ለመቀየር እዚች ጋር የብር ምልክት አለች፣ እሷን አንዴ እነካታለን። ከዛ ኤዲት ቻናል አርት የምትለው ቻናል አርት ራሳችሁ ሌላ ሰርታችሁ ያዘጋጃችሁት ካለ እዚች ጋር ሴሌክት ፎቶ ፍሮም ዩር ኮምፒውተር የምትለውን አንዴ ትነኳትና ከዛ ከስልካችሁ ወይም ከፒሲያችሁ መምረጥ ትችላላችሁ። ከሌለ ግን ዩቲዩብ ራሱ ሰርቶ ያዘጋጀልን አለ። ከሱ ውስጥ ጋለሪ ከምትለው እንመርጣለን። ጋለሪ የምትለውን አንዴ ነካ። እዚህ ከተዘጋጁት ደስ ያላችሁን እናንተ መርጣችሁ መጠቀም ትችላላችሁ። እኔው ለምሳሌ እቺኛዋን መርጣለሁ። ከዛ እዚህ ጋር ዴስክቶፕ ቲቪ ሞባይል የሚለው አለ። እናንተ ደስ ያላችሁ ትመርጣላችሁ። እኔ ዴስክቶፕ የምትለውን አንዴ ነካትና ሴሌክት እለዋለሁ። አያችሁት እዚች ጋር ያው የመረጥኩትን እዚህ ጋር አድርጎልኛል ማለት ነው። ሌላኛው ደግሞ ፕሮፋይል ፒክቸር ለመቀየር ነው። እሷን እዚች ጋር ያለችዋን አንዴ ነካታለን። ከዛች የብር ምልክቷን ነክተን ኤዲት የምትለውን ነካለን። ፍሮም ዩር ኮምፒውተር የምትለውን አንዴ ነካለን። ከዛ ከስልካችን ወይም ከፒሲያችን ፎቶ እንመርጣለን። ለምሳሌ እኔውን ያዘጋጀሁት የለም፣ ግን ዝም ብዬ አንድ ያገኘሁትን መርጥላችኋለሁ። ኦኬ መርጬ ያለው አፕሎድ እያደረገልኝ ነው። ኦኬ ሳይዙን እናንተ እንደፈለጋችሁ ማድረግ ትችላላችሁ። ያው እኔ ለማሳየት ስለሆነ ዝም ብሎ ባለው ይሁን። ከዛ ሴት ፕሮፋይል ፎቶ የምትለዋን እንነካለን። ኦኬ እንደምታዩት ያው በዚህ መልክ ፕሮፋይል ፒክቸራችንን አድ ማድረግ እንችላለን። ዩቲዩብ አፕ ላይ ገብተን ቼክ እናደርገዋለን። ያው እንደምታዩት በዚህ መልኩ ቀይሮልኛል። ይህን ይመስላል እና አሁን ደግሞ ማሳያችሁ ቪዲዮ እንዴት አፕሎድ ማድረግ እንዳለብን ነው። መጀመሪያ እዚች ጋር ያለችውን አንዴ እንነካታለን። ከዛ ዩር ቻናል የምትለዋን እዚች ጋር ያለችዋን ሳይን አንድ እንነካታለን። ከዛ አሎ አክሰስ የምትለውን አሎ እንለዋለን። ያው ለምሳሌ እኛውን አፕሎድና ያው እዚች ጋር ታይትል ትጽፋላችሁ የፈለጋ ያው እነሱን ሊገልጽ የሚችል አሁን ለምሳሌ ቪዲዮ ብዬ ታይትል እንሰጠዋለሁ። ዲስክሪፕሽን ፈኒ ቪዲዮ ብዬ ታይትል እንሰጠዋለሁ። ዲስክሪፕሽን ላይ መጻፍ የምትፈልጉት ነገር እዚህ ካለ እዚህ ትጽፋላችሁ። እዚች ጋር ፐብሊክ ከፈለጋችሁ ፕራይቬት ማድረግ ትችላላችሁ። ፐብሊክ ስለሆነ እኔ ለፐብሊክ ስለሆነ የምለቀው እዚች ጋር ያለችውን አንዴ እነካታለን።
መልኩ አፕሎድ ማድረግ ይጀምራል። ኦኬ በዚህ መልኩ ቪዲዮ አፕሎድ ሆኗል እና ጓደኞቼ ይሄን ይመስል ነበር። ቻናሌን ሰብስክራይብ አድርጉ፣ ሼር፣ ላይክ ማድረጋችሁን እንዳትረሱ። አመሰግናለሁ።